ሶስታመት እድሜ ይያለ ያንተን እናትና ያንተን አባት አዩ ሰባዎች ውስጥ በትን ሲል አያለ ተዳራች when you were 3 ከዛ ጊዜ ጀምሮ አንተ አይነ የሚያርፍበት ነገር ሁሉ ነው ከጅ የሚወጣው እነት ነው 60ዎች ውስጥ የተወለደ ማን ነው 60ዎች ውስጥ እኔ ነኝ አንተ 60ዎቹ መጨረሻ 66 67 ከዛ በኋላ እነት ነው እግዚአብሔር አራት አምስት አመትም አልኖሩም ያንተ አባትና እናት ከዛ ጊዜ ጀምሮ ያንተ ነገር እንደዚህ ተያያዘ ብዙ ነገር ይመጣል እጅህን እየነካ ይሄዳል ላንተ ግን የሚጠቅም ነገር የለም ዛሬ የመጨረሻ ነው መፈታ አሜን የመጨረሻ ነው መፈታ እስከ ዛሬ በዙል አሜን ያፎ ጎዲያ ማስ ኦልሞስት 50ዎች ውስጥ ልትደርስ ነው አንተ 50ዎች ውስጥ እው አይ ተመልከት እስከዚህ ድረስ ግን አንድ ቀን አላረፍኩ መባከን ነው ዛሬ እግዚአብሔር አምላክ ከዚህ በኋላ ያለውን እድሜ ታከ ፈታው በኢየሱስም ለዘላለም ፈታው አይዲያ አለ yes ብዙ ትልልቅ ነገሮች አሉ እንደውም አንተ በእግዚአብሔር እርሻ ላይ ሳይሰለች ይሆንልኛል ብለ ከመታመኑ ሰዎች መካከል አንዱ ነህ እውነት ነው ዘር ስትዘራ እውነት ነው አንተ ዘሪ ነህ አሜን ግን የሚገርመው ነገር ህይወቴች እዚላይም ገመድ አለ ሁሉ ጋር አለ ሁሉ ዛሬ ፈታለሁ አሜን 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 አላለ አሜን ሃሌሉያ አባ አየኝ እስኪ አንድ ሰው አሜን ይበል ዱም ረሃባ ያሲያማ እስኪ አንድ ሰው ጮሆ አሜን ይበል አሜን ጆቻቹን አንሶ አየ ኤሲያሊየ ሌባራቪ ጋኒ ቫንደራጂ ለጋራበ 3 አመት እድሜ ይያለ ያንተን እናትና ያንተን አባት አዩ ሰባዎች ውስጥ አው ነበተ አል ስማኝ በትን ሲል አያለሁ አው ተዳራቸው ተፈታ ካዲያቦሳ when you were 3 ከዛ ጊዜ ጀምሮ አንተ አይነ የሚያርፍበት ነገር ሁሉ ነው ከጅ የሚወጣው እነት ነው አርፎበት በቃ በዚህ ነገር አፈራለሁ ስትል 0 ነው የሚያረጋ 0 ነው አዲያና ኩራ ቫሺያ ክላ አፍሪካ ባዲያማስ ኢየሱስ 60ዎች ውስጥ የተወለደ ማን ነው 60ዎች ውስጥ እኔ ነኝ ዛሪያ ደባ ካሲያ ፕራዲያም አንተ 60ዎቹ መጨረሻ 66 67 ከዛ በኋላ እነት ነው እግዚአብሔር አራት አምስት አመትም አልኖሩም ያንተ አባትና እናት ተለያዩ አራያ ደጋሲ ፕራዲያም ከዛ ጊዜ ጀምሮ ያንተ ነገር እንደዚህ ተያያዘ ብዙ ነገር ይመጣል እጅህን እየነካ ይሄዳል ላንተ ግን የሚጠቅም ነገር የለም ዛሬ የመጨረሻ ነው መፈታ አሜን የመጨረሻ ነው መፈታ እስከ ዛሬ በዙል አሜን ያፎ ጎዲያ ማስ ኦልሞስት 50ዎች ውስጥ ልትደርስ ነው አንተ 50ዎች ውስጥ እው አይ ተመልከት እስከዚህ ድረስ ግን አንድ ቀን አላረፍኩ መባከን ነው ዛሬ እግዚአብሔር አምላክ ከዚህ በኋላ ያለውን እድሜ ከዚህ በኋላ ያለውን እድሜ አረ አንድ ሰው አሜን አላለም አይ ታከ ፈታው በኢየሱስም ለዘላለም ፈታው ጂጋና ሙራዲያ ማስ ከተወለደበት ጊዜ ጀምሮ የታሰረው ስራታውን ተበጣሰ አሜን ግን አሜን አላለ ማንድ ሰው አሜን አሜን ጆቻቹን አንሶ አንዳንዱ ነገር ከሆነ ጊዜ በኋላ ነው የሚመጣው አንዳንዱ ነገር የሆነ አመት ላይ ነው አንዳንዱ ደግሞ ከተወለድክበት አንዳንዱ ደግሞ ከማህፀን ነው የሚመጣው ዛሬ ከማህፀንም ይሁን ከተወለዳችሁበት ከግማሽም ይሁን የዛሬ አመትም ይሁን የዛሬ 10 አመት አምላኬ እግዚአብሔር እያንዳንዳችሁ ላይ ያለውን ቀንበር ዛሬ ሰብሯል አሜን ስራታችሁ ተበጥሷል የእግዚአብሔር እሳት በላያችሁ ላይ አሜን የበረከት አምላክ ሲባርካችሁ ነው ማለት አሜን በኢየሱስ ባንድ ሰው ዘሎ ተከፈተ ይባል ተከፈተ ጆቻችሁን አንሶ ታያለ የሚሆነውን ታያለ እዚሁ ላይ እዚሁ ምድር ሆነ ሰው እስከሚገረም ድረስ እግዚአብሔር አምላክ አንተን ብለስድ ያደርጋል ሃሌሉያ ሚሊየነር ያደርጋል ኢየሱስ ይባረክ ጆቻችሁን አንሶ ብዙ ጊዜ ቪዥኖች ታያለ ኢየሱስ
ራይታል ኢት ኢስ ትሩ እምታያቸው ህልሞች ሁሉ አሉ ትሩ ፕሮፌት ግን ወደ አካሉ ስታመጣ ብዙ እንዳትወጣ የሚከለክል ነገር ትሩ ፕሮፌት እግዚአብሔር አምላክ ዛሬ ጳውሎስ ጢሞቴዎስን ከፍቶ እንዳስወጣ አይ ሪሲቭ ኢት እኔ አንተን አስወጣለሁ This is forensic. ብዙ ቦታዎችን እግዚአብሔር ይሰጣል Amen. You have an attack. ሁሉ ጊዜ ግን ተነሳው ስትል Yes. የሚያቆም ነገር አለ True prophet. ተነሳው ወጣው ስትል የሚከለክል ነገር አለ I hear you. እግዚአብሔር ከፊትህ ላይ አነሳው Amen. ዳኒ ሳሚ ሳሚና ዳንኤል የሚባሉ ልጆች የት ነው መታቀው አቃቃቸዋል ወደኞች እነሱ ለእንኳን ስታገኝ ማንንም ስታገኝ አንተ ወሬህ ራሱ የእግዚአብሔር ነገር ብቻ ነው Yes. ቅባት ብቻ ነው በቃ It is true. እግዚአብሔር አምላክ ጥማትን ይሞላዋል 100% አንተ ላይ ራሱ የእግዚአብሔር ጥሪ አለ Yes. ወነት ነው ምክንያቱም እኔ ደቡብ ላይ አያለው አንተ ወደ ሳውዝ አይ ዶንት ኖ ለምን እንደሄድክ አላቀም ለወንገል ነው እርኩት ዓለሙ ምንህ ነው ዓለሙ ዓለሙ ወንድሜ ነው ያንተ ወንድም ነው ሻካሪያ ዱቫስ ያ ሃሌሉያ እናንተ ቤተሰብ ውስጥ ብዙ አገልጋይ ይበዛል አሜን የተጠሩ ይበዛሉ አሜን ከመካከል ግን አንተን በኩር ያረጋል እግዚአብሔር አሜን አሜን ይሄ ሰው ቅባት ይቀበላል አሜን ይሄ ሰው ቅባት ይቀበላል አሜን አትተዋወቁም ግን እግዚአብሔር አምላክ በሰማይ ሁለታችሁንም ያቃል አባቶ in the name of Jesus በኢየሱስም ከባድ ሰዓት አይን የሚከፍት ሰዓት ክብር የሚያመጣ ሰዓት ቴክ ከባ ማዳቪያ ሮቮሲያ ካፓራባል የእግዚአብሔር ዓላማ አለ አንተ ላይም አያለው አንተ ላይም አያለው ሁለታችሁም ላይ የማየው እላያችሁ ላይ የተቀመጠ በመንፈስ ዓለም ሰው ማያየው የጥሪ ምልክት መጎናጸፊያ ነው ማየው አሜን አንተም ላይ አለ አንተም ላይ አለ ኢራሃዳ ፋሲያማ ኢራፓያ ፋሳ ከለማ ባራዲያማ እግዚአብሔር አምላክ ባንተ ላይ ሰው እንዲሰማህ የሚያረቅባት ባንተ ላይ ያመጣል ሰው እንዲሰማ የሚያረግ አሜን ምክንያቱም ኦሬዲ ተጠርታል አንተ yes ብዙ ጊዜ ቪዥኖች ታያለ yes ራይት ታያለ it is true እምታያቸው ህልሞች ሁሉ አሉ true prophet ግን ወደ አካሉ ስታመጣ ብዙ እንዳትወጣ የሚከለክል ነገር true prophet እግዚአብሔር አምላክ ዛሬ ጳውሎስ ጢሞቴዎስን ከፍቶ እንዳስወጣ i receive it እኔ አንተን አስወጣለሁ ሻዲያ ሮፋ ሰፋ አታካይ አራንድ ሳሜን ይበን ማቶሳ This is forensic. Amen, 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 amen. እግዚአብሔር አምላክ በዚች ምድር ላይ እግዚአብሔር አምላክ አስነሳው ብሏል። ብዙ ቦታዎችን እግዚአብሔር ይሰጣል። Amen. You have an attack. ሁሉ ጊዜ ግን ተነሳው ስትል የሚያቆም ነገር አለ። True prophet. ተነሳው ወጣው ስትል የሚከለክል ነገር አለ። I hear you. እግዚአብሔር ከፊትህ ላይ አነሳው። Amen. ሻኒ ራዲዮ ባሲያ ካፓዲያ። ዳኒ ሳሚ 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 ሳሚና ዳንኤል የሚባሉ ልጆች የት ነው መታቀው አቃቃቸዋል ወደኞች የት ነው የሚኖሩት አሁን አንዱ እዚህ አሁን እንዴ አንዱ እዚህ የለም የት አገር ነው ያለው አንዱ አዳማ ነው ያለው አንዱ አዳማ ነው ያለው ልጆቹን አንሳ አካሻ እነሱ ለእንኳን ስታገኝ ማንንም ስታገኝ አንተ ወሬህ ራሱ የእግዚአብሔር ነገር ብቻ ነው yes ቅባት ብቻ ነው በቃ it is true ማዲያ ሩቫሲያማ እግዚአብሔር አምላክ ጥማትን ይሞላዋል 100% አሜን ትላለህ Hallelujah. አንተ ላይ ራሱ የእግዚአብሔር ጥሪ አለ. Yes. ወነት ነው. አሜን ትላለህ? ወነት ነው. ምክንያቱም እኔ ደቡብ ላይ አያለው አንተን. ወነት ነው. ደቡብ ላይ አያለው. ወነት ነው. ኦሪጂናሊ ወደ ሳውዝ አይ ዶንት ኖ ለምን እንደሄድክ አላቀም. ለወንገል ነው እርኩት. ኢየሱስ ክርስቶስ ይባረክ. አሜን. አንተ እግዚአብሔር አምላክ ጠርቷል. ከማጋ ነው እዚህ የመጣው? እኔ ለስልንጠና መጥቼ ነው እዚህ ቆማ. እዚህ ዓለሙ ምንህ ነው? ዓለሙ ዓለሙ ወንድሜ ነው ያንተ ወንድም ነው ሻካሪያ ዱቫስ ያ ሃሌሉያ ዓለሙ ያንተ ወንድም ነው እንደገና ሁለት ልጆች አያለው ያለው ወንድም አያለው አንተን ጋኒያ ሙሲ ፍራዲያ ልጆችን አንሳ እናንተ ቤተሰብ ውስጥ ብዙ አገልጋይ ይበዛል አሜን የተጠሩ ይበዛሉ አሜን ከመካከል ግን አንተን በኩር ያረጋል እግዚአብሔር አሜን አሜን ይሄ መንፈስ ዛሬ እግዚአብሔር አምላክ አሜን ሊራ ባባዲያ ማሳ ኤሰው ቅባት ይቀበላል አሜን ኤሰው ቅባት ይቀበላል አሜን አረ አንድ ሰው አሜን ይበለኝ ሮቫሻ ማናቪያ ሮቫሻ ፋ አንድ ሰው ጮሆ ቀበኝ ይበልሲ አባ ፖስ ታንክ ዩ ጂሰስ ታዝ ሁለታችሁ አትተዋወቁም ግን እግዚአብሔር አምላክ በሰማይ ሁለታችሁንም ያቃል አባቶ in the name of Jesus በኢየሱስም ከባድ ሰዓት አይን የሚከፍት ሰዓት ክብር የሚያመጣ ሰዓት ቴክ
ማዳቪያ ሮቮሲያ ካፓራባል አንድ ሰው ጮሆ ቅባት ይባል ቅባት ስለተከታተላችሁን እናመሰግናለን ያኑኢንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ frequency 11605 symbol rates 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር anointing tv channel የሚለውን subscribe ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲስናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያንንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነብይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል ስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን።